በኢትዮጵያ የተከሰተውን የኮሮና ቫይረስ ለመከላከል የተለያዩ ተግባራት ሲከወኑ መቆየታቸው ይታወቃል። ነገር ግን ማህበረሰቡ ጥንቃቄ ማድረግ ልምዶ አናሳ መሆኑ ከጊዜ ወደ ጊዜ የበሽታውን ስርጭት እያሰፋው ይገኛል። በመሆኑም በትራንስፖርት አገልግሎት ዘርፉ ላይ የሚንቀሳቀሱ ማንኛውም አካላት ተገቢውን ቁጥጥርና ክትትል ለማድረግ የአዲስ አበባ ከተማ ትራንስፖርት ቢሮ የኮሮና ቫይረስ ስርጭትን ለመከላከል የሚረዳ የህዝብ ትራንስፖርት አገልግሎትና ሌሎች ተሽከርካሪዎችን እንቅስቃሴ ለመወሰን የተዘጋጀ መመሪያ ቁጥር 30/2013 አውጥቶ ተግባራዊ ማድረጉን የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ኃላፊ ኢንጂነር ስጦታው አካለ ተናግረዋል። ስርጭቱን ለመከላከል ሲባል የህዝብ ትራንስፖርት አገልግሎትና ሌሎች ተሽከርካሪዎችን የመጫን አቅም የተወሰነ ሲሆን፣ ለሚኒባስ ታክሲ የተፈቀደው የተሳፋሪ ቁጥር በተሽከርካሪ ወንበር ሆኖ በልዩ ሁኔታ ከኋላ ወንበር 3 ሰው ብቻ፣ ሀይገርና ቅጥቅጥ አውቶቢስ የተፈቀደው የመጫን አቅም በተሽከርካሪ ወንበር ልክና ተጨማሪ 5 ሰው ብቻ እንዲሆን መደረጉን ኃላፊው ተናግረዋል። በወንበራቸው ልክ ሆኖ ከኋላ ያለው የመጫን አቅም ግን 3 ብቻ መጫን የሚችለው በወንበር ልክና ተራርቀው ደግሞ የሚቆሙ ከበር እስከ ኋላ ድረስ በመሀል ማለት ነው እስከ 5 ሰዎች ብቻ እንዲጫን ከዚህ በላይ መጫን እንደማይቻል ያስገድዳል ማለት ነው። አንበሳ የከተማ አውቶቢስ፣ የሸገር ብዙሃን ትራንስፖርትና የመንግስት ሰራተኞች ሰርቪስ አውቶቢሶች በተሽከርካሪ ወንበር ልክና በቁም ለመጫን ከተፈቀደው 50% ሆኖ ይህም በአውቶቢስ ውስጥ በመቆም የሚሳፈሩ ሰዎች ርቀታቸውን ጠብቀው መጓዝ ይጠበቅባቸዋል ተብሏል። መጫን የሚችሉት በወንበራቸው ልክ እና መጫን የሚችሉት ስታንዳርድ አላቸው እነዚህ አውቶቢሶች በቁምና በመቀመጫ የሚባል ማለት ነው። ስለዚህ መጫን ከነበረበት በ50% ቀንሰው እንዲጭኑ የተሳፋሪውን ጤንነት ለመጠበቅ የሚረዳ በቂ የአየር ዝውውር እንዲኖር የተሽከርካሪውን መስኮት መክፈትን ጨምሮ ማንኛውም የከተማ ትራንስፖርት ተጠቃሚ አሽከርካሪና ረዳት የአፍና የአፍንጫ መሸፈኛ ጭንብል ማድረግ፣ ወደ ተሽከርካሪ ከመግባታቸው በፊት የእጅ ንጽህናን የሚጠብቁበት አልኮል ወይንም ሳኒታይዘር አሊያም ውሃና ሳሙና መጠቀም፣ ሁሉም የህዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች ቢያንስ በቀን 2 ጊዜ መጸዳት እንዳለባቸው አስገዳጅ መሆኑን በመግለጫው ተመላክቷል። ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች በተለይ አውቶቡሶች፣ ታክሲዎች፣ እነዚህ ሁሉም ማለት ይቻላል በቀን ቢያንስ ሁለት ጊዜ ቁጥጥር ይደረጋል። ይህንን የሚቆጣጠር ግብረ ኃይል በየመስመሩ በየተርሚናሉ ይዘጋጃል። በመሆኑም ይህንን መመሪያ ተላልፎ የተገኘ የህዝብን ጤና አደጋ ላይ የሚጥል እንቅስቃሴ በማድረጉ የቅጣት ውሳኔ እንደሚተላለፍበትም ተገልጿል። አሽከርካሪና ረዳት ማስክ ሳያደርጉ ከተገኙ እያንዳንዳቸው 1000 ብር ይቀጣሉ። ማስክ ያላደረገ ተሳፋሪ በሚጭኑበት ጊዜ ደግሞ 500 ብር። 500 ብር የሚባለው በሰው ቁጥር ነው። 30 ሰው ማስክ ያላደረገ ሰው ጭኖ የተገኘ አውቶቡስ 30 ሲባዛ በ500 ይከፍላል ማለት ነው። ተሽከርካሪን ሳኒታይዝ ሳያደርጉ ሰው መጫን 2000 ብር ያስቀጣል ማለት ነው። የትራንስፖርት ባለስልጣንና ሌሎች ባለድርሻ አካላት በመመሪያው ላይ የተጠቀሱትን ቅጣቶች የማስፈጸም ኃላፊነት የተሰጣቸው ሲሆን መመሪያው ከሚያዝያ 26 ቀን 2013 ዓ.ም ጀምሮ ተግባራዊ ይደረጋል። የታሪፍ ጭማሪው ቀደም ሲል በሀገራዊ የነዳጅ ዋጋ ጭማሪ ምክንያት በተደረገው አዲስ ማሻሻያ እንዲቀጥል ተወስኗል ተብሏል።